የመለኮት የመገለጥ ስልጣን መገለጥ በመለኮት ስርዓት ውስጥ ምን እንደሆነ ነበር ያያየን የነበረው። አዲስ ትምህርት ነው የጀመርነው። የመለኮት ባህሪ ተካፋይ ሆናችኋል የሚል የመጀመሪያ ትምህርት ተምረን ነበር ስለ መለኮት ባህሪ ተካፋይነት። ከዛ በኋላ ግን ስለ መለኮት ባህሪ ተካፋይነት ስንማር ስለ ልጅነታችን የመለኮት ባህሪ የተካፈልነው ከሁኔታዎች ተነስተን ሳይሆን ወይንም ከነገሮች ተነስተን ሳይሆን የእግዚአብሔር ልጆች ተብለን ስለተጠራን የእግዚአብሔር ልጆች ነን። ቀጥሎ ግን ቤተክርስቲያን ልጅነትን ወይንም ይሄንን የመለኮት ባህሪ እንዴት መግለጥ ትችላለች? እንዴት ነው የሚገለጠው? ታውቃላችሁ በጣም ስላወሳሰብ ነው የእግዚአብሔር መገለጥ ቤተክርስቲያን ውስጥ ራሱ አሁን ማለት ነው። የእግዚአብሔር መገለጥ ለብዙዎቻችን ሩቅ ይሆንብናል። ጌታ ግን በየሰከንዱ በየደቂቃው አጠገባችን አለ። አጠገባችን መኖሩ ሲባል በህልውናው መኖሩን ብቻ አይደለም፣ በመገለጡ በተለይ ወደ ቸርች ስትመጡ፣ ወደ ጉባኤያችሁ ስትገቡ ከዚህ መድረክ የሚለቀቁ የመለኮት ቃሎች የእርሱ የመገለጥ ፈቃዶች ናቸው። ምን እንደሆነ ልንገራችሁ። ቤተ ክርስቲያን ያልተረዳችው ነገር በአገልግሎት ውስጥ እየተለማመደች ያለቻቸው ሱፐርናቹራል ማኒፌስቴሽኖች ወይንም የመለኮታዊ ሱፐርናቹራል ከተፈጥሮ በላይ የሆኑ ምልክቶች ፈውስ፣ ትንቢት ምናምን እሱ ሲሆን ብቻ ይመስላታል የመለኮት መገለጥ የሚለው ሐሳብ ያለው። ነገር ግን በኑሯችን ሁሉ ውስጥ ስልጣን ያለውን የመለኮት የመገለጥ ቁልፍ እግዚአብሔር ሰጥቶናል። ያ ነው ቁልፉ። ቁልፉ ደግሞ የእግዚአብሔር ቃል ነው። ሳምንት ታስተውሉ እንደሆነ ከተመለከትን የተመለከትነው ጌታ ኢየሱስ ወደ ምድር መጥቶ ይዤ መጣው ያለው ለነሱም ሰጠዋቸው ያለው ምንድን ነው ተብሎ ሲጠየቅ የሰጠኸኝን ቃል ሰጥቻቸዋል። የሰጠኸኝን ቃል ነው ያለው። ችግሩ ምንድን ነው? ቃል ሲነገር በስሙ ቃል ሲታወጅ በስሙ ትምህርት ስለለመድን ቃሉ ኖርማል ስለሆነብን መለኮት እየተገለጠ እንደሆነ አናውቅም። እኛ መለኮት ተገለጠ ምንለው ትንቢት ከተነገረ ነው። ነገር ግን የእግዚአብሔር ቃል ለኃይል፣ ለሕይወት፣ ለመኖር ምንም አማራጭ የሌለው የመለኮት መገለጥ ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ሰፊ ትምህርት ያስተምራል። ለሚጠፋ መብል አትስሩ ይል፣ ለሚጠፋ አብ ለሚሰጣችሁ ይላል። ከዛ ስለ ፈቃዱ ያስተምራል። የአባቴ ፈቃድ እንዲህ ነው ይላል። ከዛ ዝቅ ብሎ ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ሕይወት የለውም ይላል። የዘላለም ሕይወት ያላችሁ በእሱ ስጋና ደም ውስጥ ነዋል። ሰዎቹ ይህ የሚያስጨንቅ ምንድን ነው አሉ። ንግግር ነው፣ ማን ሊሰማው ይችላል? ጌታ ኢየሱስም እንዲህ አለ፣ ይሄ ካስጨነቃችሁ የሰው ልጅ ወደ ነበረበት ሲወጣ ብታዩት እንዴት ይሆናል? ሌላ ከባድ ነገር አለ አለ። ሕይወትን የሚሰጥ መንፈስ ነው አለ። ሕይወትን ምን የሚል የሚሰጥ መንፈስ ነው። ቀጠለና እኔ የነገርኳችሁ ቃል ሕይወት ነው መንፈስ ነው። እኔ የነገርኳችሁ ምን? ወገኖቼ መለኮት በመሃላችን ተገለጠ ሲባል አስማት እኮ ሁሉም ያረጋል። አንድ ሚስጥር ልንገራችሁ።
በጣም ትልቅ ምስጢር ነው መነግራችሁ። በግብጽ ምድር ላይ ሙሴ በድንቅና በተአምራት የእስራኤል ልጆች ከግብጽ አውጥቷል። ድንቅና ተአምራት ያሳየ። የሚገርማችሁ እስከ አምስተኛው ተአምራት ድረስ የግብጽ አስማተኞች ያንኑ ማድረግ ችለዋል። ያንኑ ተአምራት ዱላው እባብ ሲሆን እነሱም ዱላውን እባብ አርገዋል። ውሃ ደም ሲሆን እነሱም ውሃን ደም አርገዋል። ነጥቡ እሱ አይደለም። ትልቁ ቁልፍ ያለው ማንም የእግዚአብሔርን ህልውና አምጥቶ በህዝቡ ፊት ሕያው መሆኑን መናገር የሚችል የለም። ከሁሉ የሚበልጠው ድንቅ፣ ክፉ ሊያረገው የማይችል ድንቅ አንድ ነገር ብቻ ነው። እግዚአብሔር ሕያው ሆኖ በሲና ተራራ ተገልጦ ለህዝቡ ቃሉን ሰጠ። ማን እግዚአብሔር ካልሆንክ ራስህ እንዴት ነው የምትገለጠው? መገለጥ ማይችሉት እሱን ነው። እግዚአብሔር ከአፌ ቃል ሰምታችኋል። ስለዚህ እኮ ነው እግዚአብሔር የሆነው ክርስቶስ ኢየሱስ ወደ ምድር ሲመጣ ግብጽ ምድር እንደሆነው ታምር እንደ ሙሴ ለማሳየት አልመጣም። ይሄ ነው ምስጢሩ። ምስጢር ነው መነግራችሁ፣ ትልቅ ምስጢር ብያችኋለሁ። ኢየሱስ እንደ ሙሴ ያለ ቢሆንም የትኛውን ሙሴ ብለህ ብትጠይቅ ዱላውን እባብ የሚያረግ ሙሴ አይደለም። እግዚአብሔርን በህዝብ መሃል በቃሉ ሕያውነት የገለጠ ሙሴ። ማንም ነቢይ ይህንን አድርጎ አያውቅም። ነቢይ ታምር ሊያረግ ይችላል፣ አስተማሪ ሊያስተምር ይችላል፣ ካህን እግዚአብሔርን ወክያለሁ ሊል ይችላል። እግዚአብሔርን ግን ከሰማይ አውርዶ ህዝቡ ፊት አቁሞ የተገለጠ እግዚአብሔር ከህዝቡ ጋር እንዲያወራ ማድረግ የሚችል የለም። እንዴ ዘላለም ምን ማለትህ ነው? ምንድን ነው ምስጢሩ? ምስጢሩ ምን እንደው ታውቃላችሁ? ያሉት መልካም ነው። ምንድን ነው ያሉት? በሲና የሰማነው ድምፅ እንዳንሞት ሙሴ ምን ይበለን? ይናገረን። እግዚአብሔር አይናገርን ያሉት። ስለዚህ እግዚአብሔር ምን አለ? በሲና የተገለጥኩት በቃሌ ነው። መልክ አላየህም፣ ቅርጽ አላየህም፣ ምንም አይነት ነገር አላየህምና የተቀረጸ ምስል እንዳታረግ። ነገር ግን የቃሉን ድምፅ ምን ብለሃል? ሰምተሃል። ያ እግዚአብሔር እንደገና በህዝቡ መሃል ሊናገር መጣ። እንዴት መጣ ብላችሁ ጠይቁኝ። መጽሐፍ ሲናገር እንደዚህ ይላል፣ ቃሉን ብቻ ነው የሰማችሁ ሲል ሙሴን እንደዚህ አለው፣ ከወንድሞች መሃል እንዳንተ ያለ ነቢይ ያስነሳለሁ፣ ቃሌን በአፉ አኖራለሁ። የትኛው ቃል? የትኛው ቃል? ነቢይ የሚሰብከው ቃል? ሰው የሚያወራው ቃል? ኦ ማና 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 ኖ። ይሄ ነው ምስጢሩ። የገባው ሰው አለ? ነቢይ የሚሰብከውን ቃል አይደለም። እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ምን ብሎ ተናግሮ በነቢያት የሚናገረውን አይደለም። እግዚአብሔር በህዝቡ መሃል ተገኝቶ አይደለም እንዴ ለሙሴ የተናገረው? ተራራው ላይ ወርዶ የተገለጠ ማ? እግዚአብሔር ለህዝቡ ምኑን አሰማ? ድምፁን አሰማ። ጌታ ኢየሱስ ይዞ የመጣው ቃል በመካከለኛ እጅ ያለ ሳይሆን ቀጥተኛ የእግዚአብሔር መገለጥ ቃል ነው። ምስጢሩ የገባው ሰው አለ?
ጌታ ኢየሱስን እንደ ኖርማል ነገር የሚያይ ሰው፣ እንደ ነብይ የሚያይ ሰው፣ እንደ ሐሰተኛ ነብይ የሚያይ ሰው፣ አይሁዳዊ ከሆነ ማለት ነው፣ እንደ ተለያየ ነገር የሚያይ ሰው እብድ መሆን አለበት። ምክንያቱም ሙሴ ከተራራው በታች ቆሞ ከህዝቡ ጋር ሆኖ ከደመና ውስጥ እግዚአብሔር ሲናገር ምን ብለናል? ሰምተናል። ራሱ እግዚአብሔር በሙሴ አፍ አይደለም፣ በሰው አፍ አይደለም፣ በሚነገር ቃል አይደለም፣ እግዚአብሔር በህዝቡ መሃል ቆሞ ምን ሲል ሲናገር ሰምተናል። ሲናገር እግዚአብሔር ሲያወራ እግዚአብሔር ሲናገር በምድር ላይ እግዚአብሔር ተገልጦ 1000 people ባለበት በብዙ ሺህ የሚቆጠር ህዝብ ባለበት ከግብጽ ምድር ያወጣው እግዚአብሔር አምላክ እኔ ነኝ። የእግዚአብሔር አምላክን ስም በከንቱ አትጥራ። ከእግዚአብሔር አፍ እቺ ነበረች ስብሰባዋ። እቺን ነው ያሉት መልካም ነው ያላቸው በኮሬብ። ይሄንን እየተናገረ ያለ ኖ አትናገረን፣ ሰው ይናገረን ሲሉ ይሄው ጉዳይ አለ። መጥቼ ምንድነው ቃል ነው አይደለም አለ። ከወንድሞች ካስነሳና ቃሌን በአፉ አኖራል። ይገባው ሰው አለ ቃሌን በአፉ የማምነው ነገር አለ ውስጤ። ላንተ አልነግርህም ግን የማምነው ነገር አለ። የሰጠኸኝን ቃል ሰጥቻችኋለሁ። በኢየሱስ ስም ተፈውሳችኋል። በኢየሱስ ስም ተፈውሳችኋል። ወጥመድ ተሰበረ፣ እኛም አመለጥን። ወደ ነፍሳችሁ እረኛ ተመልሳችኋል። ወደ ነፍሳችሁ እረኛ ተመልሳችኋል። የሚናገር እንደ እግዚአብሔር ቃል ይናገር እንደ እግዚአብሔር ቃል ከፋርከጅራ የመንፈስ ቅዱስ ስጦታ ይገለጥብህ። በኢየሱስ ስም ተካፍለሃል። ከዚህ ቀን ጀምሮ ነገር አይሰወርብህም። በኢየሱስም ተካፍለሃል። ኦ ባባባባባባባባባባስ ኤያናማናማኔሜሌካናማናማናማናማንዴሞሎኮሞሎሲቤሌዴ በፊት መንገድ ተጠረገ፣ ሰርጎጥቋጡ ተቃና፣ ለአምላኬ ክብር የሚሆን ታምራት በቤት ተወለደ። ለአምላኬ ክብር ምክንያት የሚሆን ታምራት በቤት ተወለደ። ኡደ ኔሜሌኬ ኔሜሌስ እግዚአብሔር በሙሴ እኮ አይደለም፣ በብሉይ ኪዳን ውስጥ እግዚአብሔር በህልውናው ተገልጦ በጌታ በኢየሱስ ስም ይሄ የተገለጠ እግዚአብሔር የእግዚአብሔር ልጅ ኢየሱስ ነውና በቃሉ እንዳለ ማንም ያለው በኢየሱስ ስም ስለ አንተ ስለ ልጆች ስለ ቤት እላለሁ
ሰላም ለቤተክ ይሁን። አሜን። ጥበቃ ለቤተክ ይሁን። አሜን። የእጅ ሥራ ይከናወን። አሜን። ያፍራ። አሜን። ሀብት እንደ ማግኔት ወደ አንተ ይሰብሰብ። አሜን። የመጡ ሐሳቦች፣ የተጸነሱ ቃሎች፣ የታሰቡ ፕሮጀክቶች በኢየሱስም የመፈጸም ኃይል ይግባባች። ኃይል ይግባባች። ፓወር ኃይል ይሁን። ኃይል ይሁን። ለመውለድ ኃይል ይሁን። ኃይል ይሁን። ኃይል ይሁን። ኃይል ይሁን። ይወለዱ። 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 ራዮች ይወለዱ። ይወለዱ። በጌታ በኢየሱስ ስም ይወለዱ። ኦ ቴንክ ዩ ሎርድ። ቴንክ ዩ ሎርድ። ቴንክ ዩ ሎርድ። ትለመልማል። ዩ ኖ ያለፈውን መከራ ዘመን ይላል ጌታ አታስበውም። ትረሳዋል። እንዳለፈ ውሃ ይሆንልሃል። እንዳለፈ ውሃ ይሆንልሃል። እንዳለፈ ውሃ ይሆንልሃል። እናገራለሁ። የእግዚአብሔር ቀኝ ከአንቺ ጋር ናት። ተቀበል፣ ተቀበል። ሂድና በልብ እንዳለ አድርግ። እግዚአብሔር ቀኙን ሰጥቷል። ጌታ ይሻለኛል። ማለዳ ማለዳ ፍቅር ያሰግበኛል። ማለዳ